ሰላም ናችሁ? እግዚአብሔር ይመስገን። ፋን አለ እንዴ? የበረዶ ቤት ሳምሰንግ ሞተር ነገር እንዴት ነው? መጥቷል አለ አንድ አራት ዋጋች ትል ይመጣሉ አለ ስንት ደርሷል? ዝቅተኛው ዘጠኝ ሺህ ተወዷል። እኔ እዛ ስማምቼ ነበር ከኮስበር መናገር ችለ ሲጀምሩ ከእናንተ ነበር ቃም ውስድ በዛ ዋጋ ነው ተስማምቼ መጣ ነበር። እንትንስ አንድ አምስተኛ ስ አለች። አንድ አምስተኛ ስንት ነች? ሳ ውስጥ ተመሳሳይ ነው። ይቺ ብቻ ስትነችኛ አስተያየት እንትን አስሽ ጋር እዚህ የሚገጠመው የቀጠሏ በብረቶች አሉ። እሷን እፈልጋታለሁ። እሱ አሁን ያስችውን አንስ ከፋኑ ጋር ነው የሚመጣ። ስንት ብር ነው እና ያኛው አይሸጥም ልየው አብሮ በዛ ልክ የመጣ ነው። እስኪ ልየው ቅጠሉን፣ እስኪ ቅጠሉን ልየው። አሁንስ ቅጠሉን አይ ሽንትኑ ነው ቅጠሉ ተሰበረ። አጋጣሚ ፍርግርጉ ሲለው ቅጠሉ ቅጠሉ ነው የተሰበረ። እዛ ያለው ፍሪጅ ይሄ ነበረ። ስንት ብር ነው እንዳለ ሙሉ ፋኑ? አንድ 800 የድርጅት ነው። በግል መግዛት ደግሞ እንትን ሊል ይችላል። መጨረሻው ነው ስለዚህ አይመጣ ማለት ነው። ለብቻ እሱ ፊልትሮ ጋዙም ጨምሯል። ጋዝ ማለት ይየለኝ አሁን የእናንተ ውስጥ ባለ 34 ነው ማለት ያኛው 600 ይባላል። 600 በጣም ጨምሮ አርጋ አልቻለም። ይሰጣን ጥሩ ነው። እንትኑ ኮንደንሰር ነው ነገር ሳንዳ እንትኖች ይሄ 1400 1500 ሶስት 700 ወር 700 ይችላል። 700 ነው ይልበት 850 ምናምን ነው 850 እንትን ስኮፐር አንዷ ጥቅሏ ማለት ነው። ሜትሩ ስንት እንደሆነ ይታወቃል? 15 ሜትር ካፒላሪ ነው። ካፒላሪ 30 ሜትር ትንሿን ብር እንዲሁ ስር 30 ምናምን ብር ነው። 50 ብር ያለች ዛሬ አንድ ሙሉ አለ ብዛት